የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሰራዊቱ በዛሬው ዕለትም በአማጺው ላይ በበርካታ ግንባሮች ከፍተኛ ድሎችን ማግኘቱ ተሰምቷል። አየር ኃይል በአማጺው ላይ በተጠኑ በተመረጡ ስፍራዎች ላይ የአየር ጥቃት ማድረሱም ተገልጿል። ደሴን ለመውረር ያለ ሌለ ኃይሉን እየተጠቀመ ያለው ኃይል ዛሬም ድባቅ እየተመታ እየፈረጠጠ ይገኛል። በቦሩ ስላሴ በኩል ተጨማሪ ኃይል ይዞ የተጠጋው ኃይል ድባቅ ተመቶ ተበትኗል። መከላከያ ልዩ ኃይል ፋኖ ሚሊሻ ባለቀይ ኮፍያው ኮማንዶ ባለሽርጡ አርበኛ በወሎ ግንባር ድል አግኝተዋል። 20 የሚጠጉ የአማጺው ሰርጎ ገቦች በቦሩ ሜዳ ድባቅ እንደተመቱም ተሰምተዋል። ቡድኑ ተጨማሪ ኃይል በወልድያ ከተማ ማራገፉም ተገልጿል። እነዚህና ሌሎችንም መረጃዎችን በዝርዝር የምትሰሙ ይሆናል። አብራችሁን ቆዩ። የህወሓት አማጺ ቡድን በዛሬው ዕለት በወሎ ግንባር ከፍተኛ ድምሰሳ እንደተፈጸመበት ተገልጿል። በወረባቦ በተሁለደሬ ኩታበር ደላንታ ወገልጤና በአማጺው ላይ በተወሰደ የመልሶ ማጥቃት እርምጃ ከፍተኛ ኪሳራ ደርሶበታል ተብሏል። በእነዚህ ከላይ በተጠቀሱት በወሎ ግንባሮች በ24 ሰዓት ውስጥ 1200 የቡድኑ ተዋጊ ተማርከዋል። በርካታ የቡድኑ ተዋጊ ቁስለኛ መሆኑና መደምሰሱም ተነግሯል። ታንክ፣ መድፍ፣ የአየር መቃወሚያ ስናይፐር፣ ዲሽቃና ሌሎችም ቀላልና ከባድ መሳሪያዎች በሰራዊቱ እጅ ገብተዋል። በአጠቃላይ በዛሬው ዕለት በወሎ ግንባር ጀግናው ሰራዊት በወሰደው መጠነ ሰፊ የማጥቃት እርምጃ ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰበት ወሳኝ የተባሉና ለውጊያ ምቹ የሆኑ ቦታዎችን በሰራዊቱ እየተነጠቀ ይገኛል። አማጺው አሁን ላይ በወሎ ግንባር ኃይሉ ተዳክሞ ሰራዊቱን ፊት ለፊት የመግጠም አቅም አንሶታል። በአየር ኃይል ተደጋጋሚ የአየር ድብደባ ደርሶበት አሉ የሚላቸው ከባድ መሳሪያዎቹ አመድ ተደርገውበት በርካታ ተዋጊ ማሰልጠኛ ማዕከሎቹ ወድመውበት ከባድ ወታደራዊ ተሽከርካሪዎቹና ተዋጊ የሚያመላልስባቸው ተሳቢና ሲኖትራክ መኪኖቹ አመድ ተደርገውበት ቡድኑ አሁን ላይ ያለውን ነገር ሁሉ አጥቶ ማምለጫ ቀዳዳ እየፈለገ ይገኛል። መከላከያ ልዩ ኃይል፣ አየር ኃይል፣ ሚሊሻ፣ ፋኖ ባለቀይ ኮፍያው ኮማንዶና ባለሽርጡ አርበኛ አማጺውን ባጠረ ጊዜ ከአማራ ክልል በወረራ ከያዛቸው አካባቢዎች ጠራርገው ለማውጣት ከፍተኛ ርብርብ በማድረግ ላይ ይገኛሉ። ህዝቡም ከመቼውን ጊዜ በላይ ከሰራዊቱ ጎን መሆኑን እያስመሰከረ ይገኛል። የአማራ ህዝብ የአማጺውን የውጊያ ስልቶችና የማጭበርበሪያ መንገዶችን ለይቶ አውቀዋል። ቡድኑ ሰሞኑን ከርቀት ሆኖ ከተማዋን በመድፍና በሌሎችም ከባድ መሳሪያዎች ለመደብደብ ሙከራ በማድረግ ህዝቡን ፍርሃትና ጭንቅ ውስጥ በመክተት ደሴን ለቆ እንዲሰደድ ጥረት ቢያደርግም ሳይሳካለት ቀርቷል። ግርግር ለሌባ ያመቻል እንዲሉ አማጺው ህዝቡን ትርምስ ውስጥ በመክተት ያለምን ውጊያ ወደ ደሴ ሰተት ብሎ እንዲገባ ቢያስብም ጀግናው የደሴ ህዝብ ከሰራዊቱ ጋር በመሆን ቡድኑን መቀጥቀጥ በመምረጥ የቡድኑን የወረራ ዘዴ አክሽፏል። ደሴዎች አማጺው ተነቅቶብሃል፣ ወደ ደሴ ሰተት ብሎ መግባት አይሞከርም ብለውታል። በሌላ በኩልም በደሴ ዙሪያ ግንባር በዛሬው ዕለትም ከባድ ውጊያ እየተደረገ እንደሚገኝም ለማወቅ ተችሏል። አየር ኃይል በዛሬው ዕለት በደሴ ግንባር በተጠኑ በአማጺው ስፍራዎች ላይ የአየር ድብደባ መፈጸሙም ተረጋግጧል። ከደሴ ከተማ ወጣ ብሎ ካለው ቀጠና እስከ ኩታበር መስመር ድረስ አሁን ውጊያ መኖሩ ተገልጿል። በርካታ የአማጺው ሰርጎ ገቦች አሁንም በደሴና አካባቢዋ ታድነው እየተያዙም ይገኛል። የሚያዙት የአማጺው ሰርጎ ገብ መረጃ አቀባዮች የመገናኛ ራዲዮና ጂፒኤስ ይዘው
ሲንቀሳቀሱ በቁጥጥር ስር ውለዋል። በቦሩ ስላሴ በኩል ደሴን ለመውረር በድጋሚ የተጠጋ ኃይልም በሰራዊቱ አይቀጡ ቅጣት እየተቀጣ ይገኛል። ሰራዊቱ ዛሬ ከሰዓት በፈጸመው ከባድ የማጥቃት እርምጃ በርካታ የቡድኑ ተዋጊ ተማርከዋል። ተደምስሷል፣ ቁስለኛ ሆነዋል። ቀላል የማይባል መሳሪያም ተማርኳል። አሁን ላይ ተጨማሪ ኃይል ይዞ በቦሩ ስላሴ በኩል የተጠጋ ወራሪ ኃይል ድባቅ ተመቶ እየተበተነ ይገኛል ተብሏል። እግረኛ ሰራዊቱ በአስደናቂ ቅንጅት በየጊዜው ተጨማሪ ኃይል ይዞ የሚጠጋውን ወራሪ ቡድን ቀጥቅጦ ወደ መጣበት እየመለሰው ይገኛል። አየር ኃይል ዛሬ በደሴ ግንባር በፈጸመው የአየር ድብደባ የአማጺው አሉኝ የሚላቸው መሳሪያዎቹ ወድመዋል። በተፈጸመው የአየር ድብደባ አማጺው ደሴና አካባቢዋን ሲያሸብርበት የነበረውን ከባድ መሳሪያ አመድ አድርጎታል። አየር ኃይል በደሴ ዙሪያ በቡድኑ ላይ ፈጽም በተባለው የአየር ጥቃት በርካታ መድፍና ታንክ፣ የአየር መቃወሚያ ስናይፐር፣ ዲሽቃና በሺ የሚቆጠር ጥይት ዶግ አመድ ተደርጓል። በዚህም አማጺው ደሴ የመግባት ፍላጎቱን በመተ ወደ መጣበት ወደ ኋላ እየገሰገሰ ይገኛል። ጀግናው አየር ኃይላችን የአማጺውን የውጊያ አቅም በማዳከም ለእግረኛ ሰራዊቱ የአየር ሽፋን በመስጠት ታሪክ የማይዘነጋው አስደናቂ ተግባር እየፈጸመ ይገኛል። ባለፉት ጥቂት ቀናት ብቻ የአየር ኃይልን ድሎች ስንመለከት በጋሸናና ዙሪያ በርካታ የቡድኑ ተዋጊ ማሰልጠኛና ከባድ መሳሪያዎቹ ወድመዋል። በወገል ጤናም የአማጺው ከሀያ በላይ ተዋጊና መሳሪያ የሚያመላልስባቸው ተሳቢና ሲኖትራክ መኪኖች አመድ ተደርገዋል። ወደ ሐይቅ ሊገቡ የነበሩ በርካታ የቡድኑ ወታደራዊ ተሽከርካሪዎችና መሳሪያዎችም በጀት ወድመዋል። ከትናንትና ወዲያም በደሴ ከፍተኛ ድምሰሳ የተፈጸመበትን ኃይል ለማገዝ ወደ ደሴ ግንባር ሲንቀሳቀስ የነበረ የቡድኑ በበርካታ ተሽከርካሪ የተጫነ መሳሪያና ተዋጊ ድባቅ ተመቷል። በመቀለና በሌሎቹም በትግራይ ከተሞችና አካባቢዎች አየር ኃይል በተመረጡና በተጠኑ ስፍራዎች እርምጃ ወስደዋል። በዚህም በርካታ የቡድኑ ተዋጊ ማሰልጠኛና የመሳሪያ ማከማቻ መጋዘኖች እንዲወድሙ ተደርገዋል። በአጠቃላይ የኢትዮጵያ አየር ኃይል አማጺውን በማዳከሙ ረገድ አይነተኛ ሚና በመጫወት ላይ ይገኛል። ይህ በእንዲህ እንዳለ 20 የሚጠጉ የህወሓት አማጺ ሰርጎ ገቦች በቦሩ ሜዳ ድባቅ እንደተመቱ ተገልጿል። ወደ ቦሩ ሜዳ ሰርገው የገቡ የወራሪው ተዋጊዎች መደምሰሳቸውና መማረካቸው ተሰምተዋል። የቡድኑ ሰርጎ ገቦች ነዋሪው አካባቢውን ለቆ እንዲወጣ ተኩስ በመክፈት ሲያስፈራሩ የነበረ ሲሆን በቅርብ ርቀት ላይ የነበረው ጀግናው የአማራ ልዩ ኃይል ፈጥኖ በመድረስ በርካቶቹን የቡድኑን ተዋጊዎች በመማረክ እንዲሁም የቀረውን ኃይል በመደምሰስ አካባቢው እንዲረጋጋ ማድረጉ ተነግሯል። በአሁኑ ሰዓት ቦሩ ሜዳ ከህወሓት ስጋት ነጻ ወደ መሆን ደረጃ ላይ ትገኛለችም ተብሏል። በሌላ በኩል የህወሓት ከባድ ምሽግ መደርመሱም ተገልጿል። በቦሩ ሜዳ የህወሓት ተዋጊ ይዞት የነበረውን ከሶስት በላይ ምሽግ ጀግናው ሰራዊት መስበሩ ተገልጿል። የቡድኑ ተዋጊ ሲዋጋበት የነበረ በርካታ ዲሽቃ፣ ስናይፐር፣ ብሬኖች፣ ተቀጣጣይ ፈንጂና ቦምቦች፣ የላውንቸር ጥይቶች መማረካቸውም ተሰምተዋል። በዚህ ግንባር በነበረው ከባድ ውጊያ በርካታ የቡድኑ ተዋጊ መማረኩና መደምሰሱም ተነግሯል። ሰራዊቱ በቦሩ ሜዳ ለወረራ የመጣውን ኃይል ድባቅ በመምታት አካባቢውን ሙሉ በሙሉ ተቆጣጥሯል። በሌላ በኩል የህወሓት አማጺ አሁንም ተጨማሪ ኃይል ወደ አማራ ክልል ማስገባቱን አላቆመም ተብሏል። ቡድኑ በተለይም ወደ ወልድያ በርካታ ተሳቢ ተሽከርካሪዎች ታጣቂዎቹን እያስገባ እንደሚገኝ ተሰምተዋል። የህወሓት አማጺ ቡድን በመቀለ ስልጠና ወስደው የተመረቁ አዳዲስ ተዋጊዎቹን ትናንት ምሽት በወልድያ ማራገፉ ተነግሯል። በተለያዩ ግንባሮች ከፍተኛ ድምሰሳ እየተፈጸመበት ኃይሉን ያጣው አማጺ ቡድን ትግራይ ውስጥ በተጠባባቂነት ያስቀመጣቸውን ተዋጊዎቹን በሙሉ በማምጣት በአማራ ክልል እያሰፈ
እየጨፈራቸው ይገኛል። ወልድያን የተዋጊ መምሪያ ያደረጋት ቡድኑ በወልድያ የተራገፉ ተዋጊዎችን ወደ ተለያዩ ግንባሮች ያሰማራቸው ይገኛል ተብሏል። በሌሎችም ግንባሮች በዛሬው ዕለት በህዋት አማጺ ላይ ከፍተኛ እርምጃዎች እየተወሰዱ ይገኛል። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።